대체 사과 대체 불꽃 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 አልወጣሁም ነበር። ጆሮዬም ታሞብኝ ፈውስም የለም ነበር። አይኔም ተጋርዶብኝ ማየት የለም ነበር። ሲጨንቀኝ ሲጠበኝ ለአምላኬ ነገርሁኝ። አብይን ጾም ጾመህ ተፈወስም አለኝ። ስለዚህ የሚህ ነበር ይኸው ተፈወስኩኝ። የምጸልይለት ሰውም አገኘሁኝ። ስለዚህም ሰመረ ይኸው ተፈወስኩኝ። በደመቀ ሀገር በደመቀ መስመር አብይ ተሞላበት በኢትዮጵያ ድንበር። ደመቀ መንገዱ ገዱም አማረለት። የሀገሬ ወጣት ይኸው ዘመረለት። እኔም ቀና አልሁኝ እኔም ቀና አልሁኝ ከተቀበርሁበት። ጥላቻና በቀልን ሰረዝ ነው ልልለት። ጆሮዬም እንግዲህ በልስራህን ስራ አንድ ላይ ሆነልህ ኦሮሞና አማራ፣ አንድ ላይ ሆነልህ ኤርትራና አማራ። የምራመድበት ሊደምቅ መሰለኝ፣ የቆምሁበት ሁሉ ገድ ነው መሰለኝ። ባዶ የነበረው ተስፋዬም ሞላልኝ። ተጓዴ ተጓዴ ጆሮህን ተው በለው፣ ለተንኮል የሚሆን ጊዜ የለም በለው። ተጓዴ ተጓዴ ጆሮህን ተው በለው፣ ለተንኮል የሚሆን ጊዜ የለም በለው። እኛ ለዘላለም የጠፋብን ተስፋ ተመለሰ በለው። በጸሎት የመጣ በጥይት አይሞትም፣ በጸሎት የመጣ በፈንጅም አይሞትም። ምቀኞች አትልፉ፣ ለእናንተ ሳንሰጥም ጭርሻለሁ። አመሰግናለሁ። እህስል ኖሬ በገዛ ሀገሬ እንደ ባር ተቆጥሬ እፎ ያልኩኝ ይኸው ዛሬ ተደምሬ ከጫካ በወጣ በጅብ ተከብቤ ስኖር ተለጉሜ ታቅቤ ባሳቤ። አሁን ግን እንዲህ ነው ሀገሬ ከለማ ከአጽናፍ እስከ አጽናፍ ገዱ ካማረልኝ እንዲህ ልሰለፍ። ደመቀ ሰንደቁ ተውለውልዎም ታየ፣ አብይ ሆኖልሻል ልልበይ የምዬ። በፊት ግን ፈጣሪ እንዲህ ነበር ያልኩት፣ ከህይወት ወደ ሞት መለስን፣ እግዚአብሔር በረከትን አውርድልን። ፈጣሪያችን ሰምቶ በረከትም ወርዶ ይኸው ተደምረን አንዱ ካንተ ተዋዶ፣ የመጠላላቱ ጥቁር መጋረጃ በፍቅር ዘመን ታሪክ ብልሽት ሽቶ ወጥቶ እኛም ተደይነ ሆነን አቶ ፈንቶ፣ ይኸው የሺህ ዘመን ታሪክ አዳሽና መላሽ በሰማንያ ቀን ውስጥ ታበሰልሽም ባሽ። እምዬ ሀገሬ ብርሃኑ በራልሽ አንድ አርጋቸው ብሎ አብይ ላከልሽ። አመሰግናለሁ። ኛው ትክክለኛው ጀግና ለዓላማው የተረዳ ለህዝብ የሚሆን ፋና የቆመለትን ማንነት በደንብ አድርጎ የፈተሸ በሐሰት ፕሮፓጋንዳ ወንድው ያልተኮላሸ የእውነት ብርሃን ሊፈነጥቅ የነገ ብርሃን ሰንደቅ። ይህ ነው የወደድኩት ትክክለኛ ጀግናዬ በብሬ ያወደስኩት። የዛሬ ፀሐይ ወጋገኑ እውነት ይመስላል ብርሃኑ፣ የትናንቱን ቀን በጸጸት ያለፍነውን የዋለኝት። ነቢይ ሆኖ አብይ መጣ ከትቢያ ስር እንድንወጣ፣ ፀሐይ የእውነት ብርሃን ፈንጥቃ እውነት ይዛ እውነት ደምቃ፣ ዛሬም እንደ አባቶቼ ደግ ስራ በዚች አገር ልንሰራ፣ ድንቅ ስራዋ ልናሰራ ሳንፈራ ልናወራ፣ የእውነት ፈረስ እንጭነን ቸብ ብለን ለኩሰናል ይኸው ካለበት ድረስ። ዛሬን ሳናይ ትናንትና ፀሐይ ወጣ ቀን ጨልሞን፣ ስራ እያለን ተቆላልፈን ላንናገር ተለጉመን፣ ለስንት ዓመት ለስንት ዘመን እናት ልጇን ተጠራጥራ አባት ቤቱን እየፈራ የሚያውቀውን ላያወራ፣ ስንት ጊዜ ስንት ዘመን ኑሮ ተኖረ ተፈራርተን፣ በእንግልግሪያ ተኮላሽተን ማታ አንገባ ጠዋት ታይተን የውሃ ሽታ ሁነን ቀረን። ለ
ጠቅላይ ሚኒስትራችንን የድጋፍ ሰልፍ ለማካሄድ ነው እና ዛሬ እዚህ በመምጣቴ እጅግ በጣም ከመገልጸው በላይ በጣም ደስተኛ ተሰምቶኛል። ምክንያቱም እስከዛሬ ድረስ በኢትዮጵያ ምድር ላይ እንዲህ አይነት ለጠቅላይ ሚኒስትራችን ድጋፍ ለማድረግ ወይም ሌላ ስራዎችን ለማበረታታት ሰልፍ ተደርጎ አይታወቅም። ይሄም ሰልፍ እንግዲህ እንደምታዩት በጣም ደስ በሚል ሁኔታ ነው። እኔ ዛሬ ደስታዬን ራሱ ልገልጸው አልችልም። በጣም ከልክ በላይ ወደር የለውም። ዶክተር አብያችን በጣም እንወዳለን። እድሜ የማትሳ ላይ ሆንልን ሻምት ንገስልም ዋብ ይያለውኝ አመሰግናለሁ። እዚህ ታሪካዊ ቦታ ዛሬ የተገኘውበት ድሮ አባቶቻችን ዳር ድንበሯን ኢትዮጵያን ያው ጀምበርም አንድናት ለኢትዮጵያ እኛም ለጠላትና ለማንም ኢትዮጵያን አንገበዝም ብለው የእጅ ስራና ጋቢ ብቻ አረክታና አለምናምን ለብሰው አገሪቱን ሲጠብቁ ቆይተው አሁን በመካከሉ ይሄ እንደዚህ ያለ እቺ ባንዲራ ሽባንዲራ አባቶቻችን ያቆዩን ባንዲራ ጠፍታ ዛሬ ዶክተር አብዩ አህመድ እቺ ባንዲራ በማያቴ በጣም አመሰግናለሁ። እንዲሁንም ይሄው ዜጋች የኢትዮጵያ ዜጋ ተሰቃይቶ አንዱን አንዱ በሻውክና በዱላ በመደብደብ በዱር በገደል ሀል ኃይል አለን በማለት እየተገደለ እየተጣለ ስሰቃ የነበረችቱ ሀገር ዛሬ የተገኘው ሰላማዊ ሰልፍ ለማክበር በአዲሱ ጠቅላይ ሚኒስትራችን ደስተኛ መሆናችን ለመግለጽ እና የዛሬው ድባብ በጣም ደስ ይላል። ዶክተር አብይን እንወደዋለን። እሺ እናመሰግናለን። እዚህ ቦታ የተገኘሁት የዛሬዋን የተቀደሰች ቀን ክቡር ዶክተር ጠቅላይ ሚኒስትር አብይ አህመድን ለመደገፍና ከጎንህነን ለማለት የምስጋና ቀን ለማቅረብ ነው የተሰበሰብ ነው። ይህ አሁን የመጣው ጠቅላይ ሚኒስትራችን የነበረውን ጭቆናና አፈና በማስወገድ ፍጹም ሰላምና ዲሞክራሲ፣ አንድነትና ፍቅር፣ ምህረትን ያመጣ እስረኞችን የፈታ ለዚች ሀገር መጻኢ ተስፋ ብሩህ ሆኖ የሚታይ በመሆኑ እሱን ለመደገፍ ነው እዚህ ቦታ የተገኘሁት። ህዝቡም በበረሃ ያለው ሀገር የለምችን ባንዲራ ይዘን ነበር የምንቀሳቀሰው። ስለዚህ ይቺ ባንዲራ ጠፍታኝ ስፈልግ ነው የኖርኩት። ይቺ ባንዲራ ዛሬ በአይኔ በማየቴ የተሰማኝን ደስታና ስሜት መግለጽ በጣም ይከብደኛል። ስለዚህ ወደፊትም ቢሆን ከይች ባንዲራ ጋር ህይወታችን አብሮ ይቀጥላል። እስከ ህይወት መስዋዕትነት እንጠብቃታለን። መጪው ጊዜ ለወጣቱ ወጣቱ ስራ ፈት በዝቷል። ይህም ደግሞ አሁን የመጣው ጠቅላይ ሚኒስትራችን ብዙ ፕሮጀክቶችን በመንደፍ ይህን ወጣት ወደ ስራ እንደሚያሰማራ ተስፋ አደርጋለሁ። ወጣቱም ደግሞ ስርዓት አልበኝነትን በማስወገድ በስርዓት ተንቀሳቅሶ ሰላማዊና ህጋዊ በሆነ ሁኔታ እየተንቀሳቀሰ መብቱን እየጠየቀ ስራ የማግኘት መብቱን እንዲያጠናክር አሳስባለሁ። ጨርሻለሁ። አመሰግናለሁ። እሺኛም አመሰግናለሁ። አብይ እንወዳለን፣ እንወዳለን። የሰልፍ አላማ የሀገራችን ጠቅላይ ሚኒስትር ከተመረጡበት ዶክተር አብይ አህመድ ከተመረጡበት ጊዜ አንስቶ በሀገራችን እያካሄዱ እያመጡት ያሉት መልካም ተግባር እሱን በመደገፍ ቀጣይ አበረታቶ ለመሄድ ከመሀል እንዳይቀር ለማድረግ በማሰብ ነው። ቀጣይነት እንዲኖረውና እኛም ከጎን የሆን መሆኑና እየሰራ ያለው ስራ ህዝብን ያረካ መሆኑን ለማሳየት ነው። ይሄ ሰልፍ አላማውን ብቻ መምታት ብቻ አይደለም፣ ቀጣይም ድጋሚ ሊመታ የሚችል ስራ ለቀጣይ አመላካች እንትን ይዞ ነው ሄደው። ምክንያቱም ሰልፉ በታለመበት ሰዓትና በተፈለገው ጊዜ ነው እየተካሄደ ያለው። ፕሮግራሙ በደመቀ ሁኔታ ነው ሄደው። ስለዚህ የተፈለገው መልእክትም ተላልፏል፣ አላማውም ተላልፏል። ቀጣይም በህብረተሰቡ ውስጥ የዶክተር አብይን ተግባር ሁሉም በይቀባይነት ለመስራት ቁርጠኛ መሆኑን ስንቅ የተሰነቀበት ነው። ስለዚህ አላማውም መጥቷል ብለን እናስባለን። ሰልፉ ላይ ምንም የተፈጠረ ችግር የለም። እንዳይፈጠርም ከሁለት ከሶስት ቀን በፊት አስተባባሪ ኮሚቴው የመንግስት አካልና የጸጥታ ኃይሉ በጋራ በመሆን እና ከህዝቡ የተመረጡ ወጣቶች በጋራ ነው ውይይት ተደርጎ ከሁለት ከሶስት ቀን በፊት ልዩ ጥበቃ እና እንቅስቃሴ ነበረ። ይህ ስታዲየሙም ሲጠበቅ ነው ያደረው። ወጣቱም ተደራጅቶ እያንዳንዱ ከስሜቱን ከመግለጹም በላይ እያንዳንዱ በስሜት ስለዚህ አንድም ነገር እንዳይፈጠር ቀድሞ ጥንቃቄ የቀድሞ የቅንጅት ስራ ስለነበረ አልተፈጠረም ለማለት ነው። የከተማችን አመራር በለውጡ ማህበል የሚሳተፉ መሆን አለባቸው። ካልሆኑ ከባድ ነው። ምክንያቱም እነሱ መሳተፍ ካልቻሉ ወጣቱ እነሱን አንስቶ የራሱን ሰው ሊሰይም ይችላል የሚል እምነት አለ። ዛሬ ባለው ተጨባጭም ሁኔታ የተላለፈው መልእክትም ይሄ ነው። ከወጣቱ የሚፈለገው ወጣቱ ከስሜታዊነት ነጻ በመሆን ዶክተር አብይ በስሜታዊነት አይደለም ነገሮችን እየሰሩ ያሉት፣ በሰከነ መንፈስ በተረጋጋ ሁኔታ ነው። እሳቸውን ያስተምሩ የአሰራር ሂደት ተከትሎ
በከተማ ውስጥ በሚካሄድ በእያንዳንዱ የመሰረተ ልማት የመልካም አስተዳደር የእያንዳንዱ ችግሮች እኔም ዶክተር አብይ ነኝ በሚል ስሜት ሁሉም ሰው መስራት ይጠበቅበታል። ካልሰራ ደሱ ላይ ሆኖ ብቻ እንዲሰራልን መጠበቅ ከኛ እንዳልሆነ ይተናል። ስለዚህ በዚህ አግባብ ሁላችን በነቂስ የሱን ፈለግ ተከትለን ለመስራት ነው ዛሬ የተሰየቀው ስምምነት። ወደፊትም በዚህ መልኩ ነው እስካሁን የነበሩት ነገሮችን እንርሳቸው።